ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ በእግሬ ወደ ገበያ ሊሄድ ነው። እንደምታዩት ዘንቤሌንም ይዣለው፣ ቦርሴን ውስጥ ላይ ሌባ ፈርቼ የከተትኩ እና ጋይስ፣ ምን ላካፍላችሁ መሰላችሁ? በ8 ሺ ብር ለልጆቼ ልብስ ከበቃ ያው የተወሰነውን 2 ሺ ደግሞ ለቤት የቃ ልገዛ ነው ሀሳቢ። 10 ሺ ብር ይዤ የወጣሁት እኔ እንዲህ ይመስላለው። እንዲህ ነው የወጣሁት። እዚህ ሰፈር እንጨት ተራ ይባላል። ልደታው አካባቢ ያው ሰፈሬ ነው እና ኑሮ እንግዲህ ተወደደ አልተወደደም የምለውን ዛሬ የልጆች የህጻናት ልብስ ገዝቼ አሳያችኋለሁ ማለት ነው። መንገዱ እንግዲህ እንትን ምንም ገበያም የለ፣ ጸጥ ያለ ነው። ደክሞኛል ባይዘዌ። ከፊት ለፊት ይሄን ይመስላል። ድሮ ጊዜ በዓል ሲመጣ በጣም ገበያው ግርግሩ ከባድ ነው። አሁን ግን ሁሉ ነገር በጣም ከባድ ስለሆነ ስለ እውነት ለመናገር ሰው ምንም አይነት እንቅስቃሴ የለም እና ይሄን እያሰብኩ ነበረ። ኢቭን ጋሪ ራሱ አጥቼ ለዛ ነው በእግሬ እየሄድኩ ያለሁት እና ለማንኛውም እንግዲህ መንገዱ ይሄን ይመስላል። ኮብልስቶኑን ይዤ እየሄድኩ ነው። ያው ነገሮች በጣም ውድ ናቸው። ለምሳሌ ያው የልጆች እቃ ደግሞ በጣም ሞር ይጨምራሉ እና እግዚአብሔር ከረዳኝ በጥሩ ዋጋ ካገኘው ለራሴም ጫማ ብገዛ ደስ ይለኛል። ካልሆነም ደግሞ ደከመኝ አለከለኩኝ ላበላበንኩኝ ይሁኝ በጣም ደከመኝ። የእውነት እየተነፈስኩ ነው። በእግር ብዙ መሄድ አልወድም ስለ እውነት ለመናገር እና ሰውየው እኔንም አስገቢኝ ስለኝ እየሳኩ ነበረ ካሜራ ውስጥ እና ሰው ለመላከፍ ጥረት ያደርጋል። እኛን ለመስራት ነው እንግዲህ ጥረታችን። ምን እናደርጋለን እንግዲህ ጋይስዬ፣ ቪዲዮን ፕሊዝ ፕሊዝ ሼር አድርጉልኝ። የዚህ ወር ተከፋይ እንደሆነ እባካችሁን እባካችሁን ይህን ቪዲዮ ሼር አድርጉልኝ። ትንሽ $3 ነው $6 ነው የጎደለኝ እና እሷን እንድሞላና የዚህን ወር እንድወስድ እርዱኝ እና ይሄን ጎመን አይቼ ለምን አላሳያችሁም ብዬ ነው። መንገዴ ላይ ቴሌ ውስጥ ነው። አንዳንድ ዘበኞች እንደዚህ ጥሩ ነገር ተክለው ያበላሉ። አንዳንዶቹ ደግሞ ህጻናቱን ወስደው እዛ ውስጥ ደብቆ ለመድፈር ይሞክራሉ እና ባለፈው ብዙዎቻችሁ ቲክቶክ ላይ ታችኋል። የሽማግሌው እንግዲህ የ5 ዓመት ህጻንን ያስገባው ሰውዬ እና እሱ ትዝ ብሎኝ ነው እዛ ጋር ያስገባውላችሁ። ከተማዋ እንግዲህ ይሄን ትመስላለች። አሁን ወደ ገበያ በጣም ቀርብ ያለው ማለት ይቻላል። ኦልሞስት በቃ ደርሻ ያለው እና ይሄን ይመስላል። እዚህ ሰፈር በቃ ጥሩ የሚባልበት ለንግድ ለመኖሪያ በጣም አሪፍ የሚባልበት ሰፈር ነው። ቤቶቹም አሪፍ አሪፍ ቤቶች አሉ እና ውዶቼ ይህን ይመስላል። አሁን ቦታው ላይ ደርሰን እንግዲህ የምገዛውንም ደግሞ አብረን እንገዛለን ማለት ነው። እናንተም ደግሞ መጠየቅ፣ ማዘዝ እንዲሁም ደግሞ እንድሰራ የምትፈልጉት ነገር ካለ ንገሩኝ። አንደኛ ለራሴም ስራ ነው፣ ለራሴም ጥቅም ነው። ሁለተኛ ነገር ደግሞ እናንተንም ማስደሰት ከቻልኩ ማለት ነው እና ያው እኔ ያው 2017 ብዙ እቅዶች አሉኝ። እግዚአብሔር ቢረዳኝና ቢሳካልኝ ደስ ይለኛል። እቺ ልጅ ህፃኑን ይዛ በጣም ደክሟታል የሚገርመው ነገር እና እኔም ቀርቤያታለሁ። መጨረሻ ላይ ግን ተቀብያት ገበያ እናቷ ጋር እየወሰደች ነው። እናቷ ደግሞ ጫማ ኤርገንዶ ነው የምሸጠው እና ደርሼ እስክቀበላት ህፃኑን እሺ ይለኛል አይለኝም እያልኩ ነበር ግን ይሄ ደግሞ መልካይሳ ትምህርት ቤት ነው፣ ገበያ መሀል ማለት ነው። አሁን ደረስኩኝ፣ ጫማዎችን እያየው ነው። ይህን ይመስላል። እነዚህ ጫማዎች ይገርማቸዋል፣ 2000 ብር በላይ እንደንግጬ በቃ ፌንት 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 ነው ይበለው ጫማ 2000 ብር እየገዛው ማለት ነው። ይሄኛውን ወድጄው ነበረ ግን አይ ዶንት ኖ ተመሳሳይ ስለፈለኩ ለልጄ የወሰድኩት ግን ሌላ ነው። እስኪ የወሰድኩትን አይሆፕ ትወዱታላችሁ ብዬ ተስፋ አደርጋለሁ። እቺ ሱሪ ወድጃታለሁ ግን ድምቅ ስላለች ጥያቄ ፈጠረብኝ እና በቃ እቺን እንኳን አልቀየርኳትም ወስጃታለሁ። እቺ 300 ብር ነች። ጫማዎቹ ከ2001 ብር
የለውም። ይገርማቸዋል። በጣም በጣም ነው የሚገርማቸው። ስለ እውነት እችኛዋን ነው የወሰድኩት። ለትልቁም ለትንሹም ሳይዝ የተለያየ ነው። እችን ጫማ ወስጃታለሁ። ጫማዎቹ ይህን ይመስላሉ። በጣም ጥሩ ጥሩ ኳሊቲ የሆኑ እቃ አሏት። ማስታወቂያ እየሰሩ አይደለም ግን ያው ሸሸመኔ ያላችሁ ቦታውን ልጠቁማችሁ ብዬ ነው። የሴቶች የወንዶች ሁሉም ነገር አላት። እና ጋይስዬ ይሄን ይመስላል። የህጻናቶች ታይቶች እንደዚህ አይነት አሁን የገዛሁት አይነት ሸሚዝ 500 ብር፣ የአሁኑ 300 ብር፣ ታይቶች 200 ነው ያለችኝ። እርግጠኛ አይደለሁም። ቀሚሶች አልጠየቅኩም። ቢካውዝ አይ ነው ሀቭ ትላላችሁ። እንግሊዘኛ ደግሞ ሊያስወራኝ ይፈልጋል። ይሄ ሸሚዝ ወድጄዋለሁ፣ ግን የሚያሳዝነው ነገር ብር አንሶኝ ለልጄ ሳልገዛ በጣም አዝኛለሁ። 700 ብር ነች፣ ግን አም ሶሪ ሱሪ 800 ብር ነው። ግን በቃ ሸሚዙን ከወሰድኩ በኋላ ነው የመለስኩት፣ ብር አነሰኝና ማለት ነው። እና ያው የገዛሁት እነዚህን ይመስላሉ፣ ከሸሚዙ ውጪ ጫማዎቹንና እችን እንዲሁም ደግሞ ሁለት ተጨማሪ ሱሪ ከሌላ ቦታ ገዝቻለሁ። ምክንያቱም እነዚህ ሱሪዎች ስላልተመቹኝ ደመቅ ስላሉ ያው የገዛሁትን ሱሪ መጨረሻ ላይ ያስገባላችኋለሁ ማለት ነው። ያው ለትንሹ ነው በብዛት አሁን ልብስ እየገዛሁ ያለሁት፣ ምክንያቱም እሱ ብዙም ስለሌለው ያኛው እንኳን እኔ ያው ሰልባጅም ቢሆን ከቤሩት ይዤለት የመጣሁት ልብሶች እስቲ ላለበሳቸው ስላሉ፣ ጫማዎቹ እንግዲህ ያማምራሉ፣ ነገር ግን ዋጋቸው ስለማይቀመስ በቪዲዮ መልክም ካየው ብዬ ነው። እና ውዶቼ ጫማ ከ1200 እስከ 2000 ብር ያላት እዚህ ውስጥ የምታዩት ጫማዎች ባይዘው። በመሀል እየተደወለብኝ ቀዩን እየተጫንኩ ነው። ይሄን ይመስላል። የሴቶችም አሏት፣ ግን የህፃን ልብስ ውድ ነው። በቃ የህጻናት ስለ እውነት ለመናገር እዚህ ውስጥ ደግሞ ትናንሽ አራስ ቤት እቃዎች ነው ያላት እና ወደ ላይም እነዚህ የሴቶች የሁለት አመት ምናምን እዚህ ጋር እስከ 9 አመት የሚሆኑ አላት እና ይሄን ይመስላል ማለት ነው። ኩፍያ እንዲሁም የላጭ ካልሲ ምናምንም አላት እና ውዶቼ የልጆቼ ልብስ እንግዲህ እንዳያችሁት ነው። ሱሪ ያው 700 ብር ነው። ቲሸርት ያቺ ቅድም ያሳዩችሁ 300፣ ሸሚዝ 500፣ ጫማ 2000 እንደዛ ነው የገዛሁት እና ብቻ ብሩ አንሶኝ አንድ ነገር ለራሴም ለቤትም ሳልገዛ ተመልሼ ወደ ቤት መጣው ማለት ነው። ጋሪ ላይ ሆኜ ነው ይሄን አሁን ወደ ቤት ሊሄድ አሁን ጋር ያገኘው 50 ብር ከፍዬ ብቻዬን ነበርኩ። በጣም ስለቸኮልኩ ራሴን ማሞኝ ነበረ እና በጋሪ ወደ ቤት ሄድኩኝ ማለት ነው። ውድ ጓደኞቼ እንግዲህ የበዓል ገበያ ይሄን ይመስላል። ፍርኖ ዱቄት 100 ብር፣ ሱካር 120 ብር፣ ሽንኩርት 120 ይባላል። ነገር ግን 120 እንዳይሸጡ ተከልክሏል። 100 ብር እንዲሸጡ ማለት ነው። ዶሮ እስከ 800 ብር ይገኛል ማለት ነው። ገብስ ደግሞ ለክኒንቶ ምናምን 110 ጥሩ ገብስ ይገኛል እና ይሄን ይመስላል ማለት ነው። ጤፍ እንደዛው ነው፣ አልጨመረም ባለፈው እንደሰራውላችሁ ማለት ነው። የባለፈው ቪዲዮ ያልሰማችሁ ካላችሁ ግን 12000 እንደዛ ነው ማለት ነው ጤፍ እና ውድ ጓደኞቼ፣ ውድ የተከበራችሁ የብርሃን ሚዲያ ቤተሰቦች እባካችሁን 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 ቪዲዮቼን ሼር አድርጉልኝ። የእናንተ እገዛ ያስፈልገኛል ማለት ነው። ቢያንስ በውስጥ ለጓደኞቻችሁ ሼር አድርጉልኝ። አሁን ቤት ገባው። ልጄ በጣም ደስ ብሎታል። በቃ የመጨረሻ ማለት ነው እና ፌሪ ፍቅር ይኸው ሱሪዋ እቺ ነች፣ ቅድም እንደነገርኳቸው እና በቃ የሌለ ደስ ብሎታል። አበደ ቤት ውስጥ እየሮጠ ጫማዋም ሱሪዋም እቺ ነች። ፎቶ እያለኝ ነው ቪዲዮ ስቀርጾላ ማለት ነው። ፎቶ ነው የምታነሽኝ ለማለት ነው መሰለኝ። ፎቶ ፎቶ ይላል እና ጫማው የሚበራ መስሎት ነው እንዲህ የሚራመደው እና እዚህ ጋር ወደ ውጭ ካልወጣው ብሎ እያስቸገረን ነው።
ለማሳየት ቸኩሎ ማለት ነው። ትልቅየው ደግሞ አላረገም። ለሱ እንደነገርኳችሁ ጫማና ሱሪውን አላረግም ብሎኝ ነው። ሸሚዙን አልገዛውለትም። ተመሳሳይ ጫማና ሱሪ ገዝቼላችኋለሁ። እና ይሄን ይመስላል ውድ የተከበራችሁ የቻናሌ ቤተሰቦች፣ የዛሬ ቪዲዮ እንግዲህ እንዳያችሁት ነው። ምንም ነገር ሳልገዛ ለልጆች ይህን ይዤላቸው መጥቻለሁ። ደስ ብሎኛል። ሁሉም በጊዜ ይሆናል፣ ሁሉም ይሳካል። መልካም በዓል በያላችሁበት ይሁንላችሁ። አዲሱ ዓመት እንግዲህ ያሰባችሁት ሁሉ የሚሳካበት ዓመት፣ እግዚአብሔር በነገሮች ሁሉ እናንተንም እኔንም የምረዳበት ዓመት ይሁንልን። ልጆቼ ደስ ብሏችኋል። የሚገርማችሁ ሁለቱም ብቻ ነው ቤት ውስጥ ጥዬ የሄድኩትና ስመጣ ቤቱ ምን መስሎ እንደጠበቀኝ በቃ ልነግራችሁ አልችልም ማለት ነው። ያበደ ከተማ አስመስሎ ጠበቁኝ። እግዚአብሔር ይመስገን ሳይወርቅ ምንም ሳይሆን ስለጠበቀኝ እግዚአብሔር የተመሰገነ ይሁን። እና ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል። በያላችሁበት ሰላም ቆዩልኝ። መልካም ጊዜ፣ መልካም በዓል፣ መልካም የስራ አመት ይሁንላችሁ። የዛሬ አመት እንግዲህ አገራችሁ ገብታችሁ ያሰባችሁት ተሳክቶ ከልጆቻችሁ ጋር እንዲሁም ከቤተሰቦቻችሁ ጋር የምትኖሩበት አመት ያድርግላችሁ እያልኩኝ ከወዲሁ እመኝላችኋለሁ ማለት ነው። ነገ በሌላ ቪዲዮ እንገናኛለን። ለዛሬው እዚህ ላይ ያበቃለሁ። መልካም ጊዜ፣ መልካም ቆይታ። ቻው።